በከተማዋም ህብረተሰቡ በየጊዜው የሚያነሳቸው ህገ ወጥነትና የመልካም አስተዳደር ችግሮችን ለመፍታትና አስቀድሞ ለመከላከል በየደረጃው የተለያዩ ስራዎች እየተሰሩ ናቸው። በዚህም በከተማዋ የተለያዩ አካባቢዎች ከመሬት ወረራ፣ ህገ ወጥ ግንባታና ንግድ እንዲሁም ከሌሎች አገልግሎቶች ጋር በተያያዙ የሚታዩ የደንብ ጥሰቶችን ለመከላከል በርካታ ተግባራት በመከናወን ላይ ናቸው። የቂርቆስ ክፍለ ከተማ ደንብ ማስከበር ጽህፈት ቤት የስድስት ወራት የስራ አፈጻጸሙን ገምግሟል። በአፈጻጸሙም ጽህፈት ቤቱ በተለይ የመሬት ወረራን፣ ህገ ወጥ ግንባታን ና የንግድ እንቅስቃሴዎችን እንዲሁም ሌሎች ህገወጥ ተግባራትን ለመከላከል በርካታ ስራዎች መሰራታቸውን ነው የተመላከተው። በዚህም በክፍለ ከተማው በተለይ በህገወጥ መንገድ ተይዞ የነበረን ከ50 ሺህ ካሬ ሜትር በላይ መሬት ወደ መሬት ባንክ እንዲገባ መደረጉን ነው የቂርቆስ ክፍለ ከተማ ደንብ ማስከበር ጽህፈት ቤት ኃላፊ ሻምበል ኑርልኝ ገብረ ኪዳን ያብራሩት። 25 በጥናት የተያዙ ናቸው ማለት ነው፣ በህገወጥ መንገድ መሬት የተያዙ እነዚህ በአጠቃላይ ያስመለስ ናቸው ከ50 ሺህ ካሬ ሜትር በላይ ነው ወደ መሬት ባንክ ያስገባናቸው ማለት ነው። የቂርቆስ ክፍለ ከተማ ትልቁ የጎዳና ንግድ የሚፈጸምበት ሜክሲኮ አካባቢ ነው። ሜክሲኮ አካባቢዎችን የማጽዳት ስራዎች ሰርተናል። የአዲስ አበባ ደንብ ማስከበር ባለስልጣን ምክትል ስራ አስኪያጅ አቶ የአብ ገዳሙ ክፍለ ከተማው በርካታ የደንብ ጥሰቶች የሚከናወኑበት እንደመሆኑ በዚህ ረገድ የተሻለ ስራ መፈጸሙን ጠቅሰው በተለይ ህገ ወጥነትን ቀድሞ መከላከል ላይ ትኩረት አድርጎ መስራት እንደሚገባው አመላክተዋል። ህብረተሰቡ ማንኛውንም ህገ ወጥ ተግባር ሲመለከት በነጻ የስልክ መስመር 9995 በመጠቀም ጥቆማ ማድረስ ይችላልም ብለዋል። በዋነኛነት ፕሪቬንሽን ላይ ወይ ደግሞ ቅድመ መከላከል ላይ ከማህበረሰቡ ጋር በመቀናጀት ማህበረሰቡ እየጠቆመ ደኖችን ገብቶ የመውረር ሌላ ነገር የሚያደርጉትን አብረን የመከላከል ስራ እየሰራን ያለ ነው ከማህበረሰቡ ጋር ማለትና አሁን የመቀነስ አዝማሚ ያለው ይሄ ሌብነትን የመከላከልና ሌብነትን የማይሸከም አመራርም ሆነ ፈጻሚን እንደማንሸከም ያሳየንበት በጀት ዓመት ነው። ይሄ ከ1000 በላይ የሚጠጉ አመራሮችና ፈጻሚዎች ላይ እርምጃ ተወስዷል። በጽህፈት ቤቱም በበጀት ዓመቱ 6 ወራት የተሻለ ውጤት በማስመዝገብ ተሸላሚ የሆኑ ባለሙያዎች በበኩላቸው ሽልማቱ በከተማዋ የሚስተዋሉ ህገወጥነቶችን ለመከላከል የበለጠ ለመስራት የሚያበረታታቸው መሆኑን ተናግረዋል። እንደ ደንብ ማስከበር በዚህ በተጨባጭ ሁኔታ እውነቱ ነው እየሰራ ነው። በቂ ነው ባይባልም ግን በተቻለ መጠን ህጉ እንዲከበር የማድረግ ሁኔታዎች ጥረት እናደርጋለን። አሁን የዚህ ፕሮግራም መከናወን እና ሽልማቱ በዚህ መንገድ መዘጋጀቱ በጣም ለቀጣይ ያለው ጠንካራ ስራ ዝግጁ እንድንሆን ያደርገናል። በርካታ ነገሮችን ነው የሚያነሳሳ የሚያግዘን። የትኛውም የህብረተሰብ ጥያቄ ሲነሳ ቢመለከተንም በማይመለከተንም ጉዳይ ህብረተሰብ ጥያቄ ይዞ ከመጣ እኛ እንኳን ባንመልስ ወደሚመልሰው አካል የማገናኘት እኛ ተግባር ከሆነም በተቻለ አቅም ሄደን በእኛም የሚፈታውን ነገር ለመፍታት ጥረት እያደረግን እንገኛለን። ያው በቀጣይም እንደዚህ አይነት ነገሮች የግድ ናቸው። እንደዚህ መስራትም ስላለብን ለህብረተሰቡ ሳይሆን ለራሳችንም ስንል መስራት ስላለብን የተደራሽነት ሁኔታ በዚህ ሆነ አሁን ባልነው ሁኔታ ነው የሚቀጥለው እና የሚጠበቅብንን ሰርተናል ብለን ወደኋላ የምንጎተትበት አይደለም። የበለጠ ሌሎች ስራዎች እንደሚቀሩ ታሳቢ ማድረግ በቀጣይ ደግሞ የተሻለ ስራ ሰርተን የተሻለ ነገር ለማግኘት ጥረት እናደርጋለን።